አደኩበት ቦታ ባዳ ያደረገኝ ረመገን አሳደዱኝ አባረሩኝ ከአገር ከለከሉኝ እኔ ባዳ ሞት አልፈራን እነሱም አይተውኝ ከሆነ የናው ከፌን እያለንኝ አረጉራው አረበለው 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 ዘራፍ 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 ሶስት ጊዜ ዓለም ቀሪናት ለባለ ጊዜ እሳትና ውሃ እያረገና በአስራት ተመቃ ከወጣና እምብኛናቸው አልፎ ነው ጀግና እንዲመከረው ክፉ ልብታና በእናትም ልጫክር ክፉ ሲመጣ ሽሽጉ ደስ ከልፍ የተረሱ አንድም ለሀገር አንድም ለእናት እንደው ሊመልሱ ጀግና መዋሻ ጀግናው መኖረ 7 ዓመቱ ከአንበሳ ጋር የጉር መቃት አርጎ ነበረ ህዝብ አለቀ ከፍ የተጠራ የዛን ጀግና ልጅ ቆመራ አማራ ከሚስ የባንት ጦሩ ቆመራ ኮንበልቻ ጣየ ታሪኩን ሰራ ከፍ ያለውን ሰቀኛ ዳኛ ለአክለውን ሰማሽ ጦረኛ ከታች ጋር ጃግሮቹን ይዞ በረብረሰብ ልቃሙስን ገብቶ ወዲያውን ተገኝ እስከፍራ ቅጠላት አርግፎ የማቃር ባድል ዳረቱን ነፍቶ አንበሳው ከፍ ያለ ሀገሩ ዘምቶ ውሃ ቢሰላም ወንዱ ከፍ ያለው ሀገር ለጠላት ያላስደፈረው ሀብቷን ሊያባ ያልበረበረው ጀግናው ከፍ ያለው ከነ አዲስ ጋር ከነ ጥጋብ ጦር እየመራ ሀገር ያቀና ጀግናው አማራ አንበሳው ካጀ ስሙ ይጠራ ታሪክ ነውና የጀግና ስራ በራማራበት እንዲነበረ ሽሽግንም ያክል አየውንም ያክል ሞገስንም ያክል ወንድ እየቀረ አይወይኔ ሰማኛውንም ያክል ጀግና እየቀረ በለባጥቱ ይችን ባንዲራ እናስከበረ ጀግናው ከፍ ያለው ባለ ስናይፐር የረሳነዱ የሚያነባብር የስናይፐሩ አለመጋዝ የእጇ ለመድከም አለመዛለ ሲተኩስ መስኮ ስለው ሲውል ህዳር 12 የዚያች ናት አንበሳው ፋኖ አይወንድነት ካላረስኩ ካልሸመትኩ ከጀሩስ ምናለኝ ባዝራ ፈረስ በቅሎና ጋሰስን የለኝ የጋይቱን ጀና ከፍዬ ጥሩልኝ አረመገና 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 አረመገና